ሰላም ብያለሁኝ ውድ ተማሪዎች ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ የኢኮኖሚክስ ትምህርት ክፍል መምህር ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናል ላይ እስካሁን ድረስ የተለያዩ የኢኮኖሚክስ ኮርሶችን በተለይም ደግሞ ኢንትሮዳክሽን ቱ ኢኮኖሚክስን ማይክሮ ኢኮኖሚክስ እና ኢኮኖሜትሪክስ ሌክቸር ቪዲዮዎች አፕሎድ እያደረኩላችሁ ነው። በእርግጥ በመሃል ትንሽ ጠፍቼ ነበረ፣ ቢዚ ነበርኩኝ በክላሶች እና በሌሎች ስራዎች። አሁን ተመልሻለሁ ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ኢኮኖሜትሪክስን ማለት ነው የመጀመሪያውን ቻፕተር ሙሉ ለሙሉ ሌክቸር ብዙ ሌክቸር ቪዲዮዎች ሰርተን አፕሎድ አድርገን ለቀናቸዋል። ሁለተኛው ቻፕተር ደግሞ ሲምፕል ሊኒየር ሪግሬሽን እስከ ፓርት 3 ድረስ ተከታታይ ሌክቸር ቪዲዮዎች ለቀ ነበር። የዛሬ የሚሆነው እንግዲህ ፓርት 4 ነው ማለት ነው። ከናንተ የሚጠበቀው ምንድነው? ያው ቪዲዮቹ እየተመቻችሁ ከሆነ ጠቃሚ ከሆኑ ቪዲዮቹ ላይክ ማድረግ ነው። ለጓደኞቻችሁ በተለያዩ ዩኒቨርሲቲ ለሚገኙ ጓደኞቻችሁ ሊንኩን ሼር ማድረግ ነው። ያው እንደምታውቁት ኢኮኖሜትሪክስ በተለይ ለቢዝነስ እና ኢኮኖሚክስ ተማሪዎች በአሁኑ ሰዓት ኮመን ኮርስ ነው። ስለዚህ በየትኛውም ዩኒቨርሲቲ ላሉ የጓደኞቻችሁ ሊንኩን በፌስቡክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በሌሎች ፕላትፎርሞች ሊሆን ይችላል ሼር በማድረግ ለጓደኞቻችሁ ማድረስ ትችላላችሁ። አሴም ታይም ደግሞ ቻናሉንም መደገፍ ትችላላችሁ ማለት ነው። ለቻናሉ ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቻናሉን ማበረታታት ትችላላችሁ ማለት ነው። ስለዚህ በዛሬው ሌክቸር ቪዲዮ ቻፕተር 2 ፓርት 4 ነው የምናየው ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ቻፕተር 2 ፓርት 3 ላይ ኦኤልኤስ ሜተድ በመጠቀም እንዴት አልፋን ወይ ደግሞ ኢንተርሴፕትን ኤስቲሜት ማድረግ እንደምንችል ኮምፒውት ማድረግ እንደምንችል አይተናል። ያው እያወራን ያለነው ስለ ሲምፕል ሊኒየር ሪግሬሽን ነው። ለማስታወስ ያህል ሲምፕል ሊኒየር ሪግሬሽን ምንለው አንድ ኢንዲፔንዳንት ቫሪያብል እና አንድ ዲፔንዳንት ቫሪያብል ያለው ሪግሬሽን ስለሆነ ነው ብለናል። ራይት ለነሱ ደግሞ ስሎፕ ፓራሜትር ቤታን እና ኢንተርሴፕት ፓራሜትር ወይ ደግሞ ኢንተርሴፕት ተርሙ ደግሞ አልፋን እንዴት ኮምፒውት እንደምናደርግ በኦኤልኤስ ሜተድ አይተናል ማለት ነው። ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ ባይ ዘ ሊስት ስኩዌር ሜተድ ኢንቮልቭስ ፋይንዲንግ ዘ ቫሉስ ፎር ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ ፎር ዊች minimizes the sum of square of the least squares residuals ብለናል። right sum of squares residuals ብለናል። ስለዚህ ኢረር sum of square ስኩዌሩን ሚኒማይዝ የሚያደርጉልን አልፋ ሀት እና ቤታ ሀት ነው የምንፈልገው። አልፋ ሀት እና ቤታ ሀት ኤስቲሜትድ ቫልዩ ናቸው። right ከሳምፕል ላይ ኤስቲሜት አድርገን የምናገኛቸው ኢንተርሴፕት ተርም እና ስሎፕ ፓራሜትር ነው ማለት ነው። ሀት ካላቸው ያው ኤስቲሜትድ ናቸው። አልፋ እና ቤታ ብቻ ግን ከሆኑ ደግሞ ፖፑሌሽን ፓራሜትር ናቸው ማለት ነው። ኖርማሊ ኤስቲሜትድ ሪሌሽንሺፕ አለን y = አልፋ ሀት ፕላስ ቤታ ሀት x ፕላስ ዘ ኢረር ተርም ነው። ይሄን ሪአሬንጅ ስናደርገው ኢረር = y ማይነስ አልፋ ሀት ፕላስ ቤታ ሀት x። ይሄ ማለት y ማለት the actual minus the estimated ማለት ነው። በሁለቱ መካከል ያለው ልዩነት ኢረር ነው። እኛ ግን የምንፈልገው ማለት ነው summation of the error square ነው። ስለዚህ summation of ኢረሩ ምንድነው ብለናል? y minus አልፋ ሀት ፕላስ ቤታ x ነው ብለናል። ስለዚህ እዚህ ጋር ኢረሩ አለን ማለት ነው። እዚህ ጋር ፓራንታሲስ ውስጥ ያለው ስኩዌር summation of the error ስኩዌር አለን ማለት ነው። በኦኤልኤስ ደግሞ ሜተድ ምንድነው የምናደርገው? ሚኒማይዝ ነው የምናደርገው። ማን ነው ሚኒማይዝ የምናደርገው? summation of the error ስኩዌሩን ሚኒማይዝ የሚያደርጉልንን አልፋ ሀት እና ቤታ ሀትን ነው የምንፈልገው። ስለዚህ ምን እናደርጋለን ማለት ነው? ዴሪቬት እናደርጋለን። ፓርሻል ዴሪቬቲቭ ኦፍ summation of the error square with respect to አልፋ ሀት እንልና = 0 እንላለን። partial derivative of summation of the error square with respect to beta hat is equal to 0 እንላለን ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ለአልፋ ሰርተናል። ይሄ እንደ ሪቪዥን ነው ማለት ነው። summation of the error square with respect to አልፋ hat እንለዋለን ማለት ነው። summation of the error square እዚህ ጋር አለ። summation of y minus alpha hat minus beta hat x raised to 2 ነው ማለት ነው። ስለዚህ ቼን ሩል ነው የምንጠቀመው። with respect to alpha derivate ስናደርገው 2 የነበረችው ወደፊት ትመጣለች 2 times summation of y minus alpha minus beta x እዚህ ጋር 2 ነበረን 2 minus 1 ያው 1 ስለሆነ አንጽፈውም ታይምስ እንልና ኢንተርናል ፓርቷን ብቻ እንደገና ደግሞ with respect to alpha derivate እናደርገዋለን ማለት ነው። derivations of y with respect to alpha is 0, derivations of minus alpha with respect to alpha is minus 1, derivations of beta with respect to alpha is going to be 0. times minus 1 አለን ማለት ነው። minus 1 times 2 is going to be minus 2. ለዚህ ነው እዚህ ጋር minus 2 ያደረግነው። ይሄን ደግሞ ሪአሬንጅ ስናደርገው ምን እናገኛለን? summations of y is equal to n times ምናልባት እንዲላችሁ ፖይንተር ልጠቀም። ይሄን ፓርት ያላያችሁ ተማሪዎች ከዚህ በፊት የነበረውን ቻፕተር 2 ፓርት 3 ማየት ተጠበቅባቸዋል ማለት ነው።
So summations of y is equal to n times alpha plus beta hat times summations of x እናገኛለን ማለት ነው then ይሄንን rearrange ማድረግ እንችላለን እንዴት ነው rearrange ማድረግ የምንችለው እኛ እየፈለግን ያለነው አሁን ማንን ነው እየፈለግን ያለነው አልፋን ነው right ምክንያቱም እዚህ ጋር summations of the error square with respect to አልፋ ነው ዴሪቬት ያደረግነው ስለዚህ አልፋን ነው እየፈለግን ያለነው ሶ ምን ማድረግ እንችላለን ማለት ነው አልፋን ለማግኘት ይሄንን እንደገና ኢኩዌሽን ሪአሬንጅ ማድረግ ይኖርብናል summations of y is equal to n times alpha plus beta times summations of x ነው የነበረው ሶ ሪአሬንጅ ስናደርገው n times alpha is equal to right is equal to summations of y ይሄንን ኢኳል ሳይንን ስናሻግረው ማይነስ ይሆናል ማይነስ beta times summations of x ይሆናል ማለት ነው right summations of x ይሆናል ምንም ነገር አላደረግንም እቺን ፓርት ብቻ ወደዚህ ነው ወሰድናት right ኢኳል ሳይን ስናሻግረው ያው ፖዚቲቭ የነበረው ማይነስ ይሆናል ማይነስ ሆነ then ሁለቱንም ሳይድ over n ማድረግ እንችላለን ማለት ነው ምክንያቱም እኛ እንፈልገው አልፋን ስለሆነ ምን አይነት አልፋ ነው እንፈልገው estimated values of alpha that can minimize the sum of square errors ስለሆነ ማለት right so here estimated ነው so n will be cancelled out by n እዚህ ጋር summations of y over n ማለት y bar ነው the mean of y ነው እዚህ ጋር እንደምታዩት summations of x over n ደግሞ ማለት x bar ነው ስለዚህ አልፋ ምንድነው ማለት ነው alpha is equal to in the case of or less methods of estimation or computations of the intercept alpha hat is equal to y bar minus beta hat x bar ነው ማለት right so በዚህ መንገድ አልፋን ማግኘት ይቻላል አሁን ይሄንን ያው ከዚህ በፊት በነበረው ሌክቸር ቪዲዮስ ላይ ነው እንደ ሪቪዥን ነው ማለት ነው ስለዚህ ይሄንን ዲቴል ማየት ከፈለጋችሁ Econometrics chapter 2 part 3 ቪዲዮ ማየት ይችላልላችሁ ማለት ነው ሊንኩን ከስራ አስቀምጥላችኋለሁ ዛሬ የምናየው ደግሞ ቤታ እንዴት ኤስቲሜት ማድረግ እንችላለን ነው ተመሳሳይ ነው summations of the error square እዚህ ጋር አለን summations of the error square እዚህ ኮርነር ላይ እንደምታዩት summations of the error square is equal to summations of y minus alpha hat minus beta hat x raised to 2 ነው right ከዛ ምንድነው የምናደርገው ይሄንን with respect to beta hat derivate እናደርገዋለን ማለት ነው with respect to beta hat derivate አድርገን is equal to 0 እንለዋለን አሁን የምንጠቀመው chain rule ነው right chain rule ስንጠቀም እዚህ ጋር ይሄንን derivate ብናደርገው right derivations of summations of the error square with respect to ምንድነው ያደረግን ያለነው with respect to beta ነው ያደረግን ያለነው right with respect to beta ነው ስናደርገው መጀመሪያ ኤክስፖነንቷ ወደፊት ትመጣለች 2 ይሆናል ማለት ነው right 2 times ይሆናል ማለት ነው 2 times summations of የኢንተርናል ፓርቱ እንዳለ ነው የሚሆነው right y minus ያው ለመጻፍ አይመችም ብዙ በእጅ ነው የጻፍኩኝ ያለሁት ላፕቶፕ ላይ ማለት ነው ትንሽ ያስቸግራል so y minus alpha minus beta times x times ይሆንና ከላይ 2 minus 1 ይሆናል ማለት ነው right 2 ምክንያቱም ኤክስፖነንቱ 2 ነው የነበረው so derivation ነው ስንጠቀም 2 minus 1 ይሆናል ማለት ነው ከዛ ደግሞ ቺን ኢንተርናል ፓርቷን ብቻ እንደገና ደግሞ with respect to beta derivate እናደርገዋለን with respect to beta derivate እናደርገው y with respect to beta is 0 alpha with respect to beta is also 0 minus beta x with respect to beta is going to be minus x ይሆናል ማለት ነው minus x እናገኛለን እዚህ ጋር ስለዚህ minus x times 2 ደግሞ minus sign ወደፊት ማምጣት እንችላለን minus 2 times summations of x ይሆናል ማለት right 2 times summations of minus x ማለት minus 2 times summations of x ነው right ከዚህ በኋላ ያለው ራሱ ነው ይሄኛው እዚህ ጋር ያለው ስቴትመንት ራሱ ነው so minus 2 times summations of x times y minus alpha hat minus beta hat x is equal to 0 እናደርጋለን ለምን እኛ እየፈለግን ያለ ነው summations of the error square minimize የሚያደርግልን values of beta ነው እየፈለግን ያለ ነው ስለዚህ first order derivative with respect to beta አድርገን is equal to 0 አልነው ማለት ነው then ይሄን rearrange ማድረግ እንችላለን እዚህ ጋር ያገኘነው ሪዛልት ምንድነው minus 2 times summations of right summations of x y ምክንያቱም ያበዛ ነው right minus 2 times summations of x y then minus times minus አለን እዚህ ጋር ያው ፕላስ ይሆናል ማለት ነው minus times minus ያው እዚህ ጋር ዲቴል እንድታዩት ነው እንጂ እንደዚህ መስራት ላይ ተጠበቅብን ይችላል ሁለቱን በቀጥታ ማጥፋት ይችላልን ግን እየሰራን እየጨረስ ነው need plus minus 2 times minus is going to be plus so plus 2 ይሆናል ማለት ነው plus 2
አልፋ አለን ራይት አልፋ አለን ሌላ ምን አለን ሰሜሽንስ ኦፍ ኤክስ አለን ማለት ራይት ሰሜሽንስ ኦፍ ኤክስ አለን ምን ያደርግነው -2 ታይምስ ሰሜሽንስ ኦፍ ኤክስ ታይምስ ማይነስ አልፋ ነው ያደረግነው ሶ ማይነስ ታይምስ ማይነስ ፕላስ ስለሆነ ነው ማለት ነው ፕላስ ያደረግነው አሁንም እዚህ ጋር ማይነስ ታይምስ ማይነስ ያው ፕላስ ነው ፕላስ 2 ታይምስ ቤታ እንዳለን ነው ቤታ አለን ከዛ እዚህ ጋር ኤክስ አለን እዚህ ጋርም ኤክስ አለን ኤክስ ታይምስ ኤክስ ያው ኤክስ ስኩዌር ነው ሰሜሽኑም እንዳለ ነው ሶ ሰሜሽንስ ኦፍ ኤክስ ስኩዌር ይሆናል ማለት ነው ራይት ሰሜሽንስ ኦፍ ኤክስ ስኩዌር is equal to 0 right is equal to 0 ምናልባት ቢጫ አድርገው መሰለኝ ከለሩን በደንብ እንዲታያችሁ is equal to 0 then እቺኛዋን ኔጌቲቭ ዋን ኢኳል ሳይንን ብናሻግረው ፖዚቲቭ ይሆናል ራይት so 2 times እንግዲህ ለጽሁፉ ይቅርታ ጠይቃለሁ በእጅ ነው የጻፉኝ ያለሁት ዋኮ የሚባለውን ታብሌት እንግዲህ እስከምናገኝ ድረስ በዚህ መንገድ ነው የምንሰራው ማለት ነው so 2 times ሰሜሽንስ ኦፍ ማጥፋት ይኖርብኛል 2 times summations of xy እናደርጋለን right 2 times summations of xy so ምንድነው እዚህ ጋር ያደረግነው minus 2 times summations of xy ን equal sign ስናሻግረው ፖዚቲቭ ሆነ ማለት ነው is equal to 2 times alpha times summations of x plus 2 times beta times summations of x square ነው ማለት right ያው እየሰማችሁኝም ስለሆነ ነው እንጂ እየጻፉት ያለው ነገር በደንብ ላይታይ ይችላል ስለዚህ ሁለቱንም ሳይድ over 2 ማድረግ እንችላለን ማለት right so በቀላሉ ያው ሁለት መጥፋት እንደሚችል አያችሁ ማለት ነው so እናንተ ተሰሩ እንደዚህ ይሄን ስቴፕ ላትሄዱ ይችላልላችሁ ምናልባት አዲስ ለሆናችሁት ሁለት እንዴት ነው የጠፋችሁ ሚል አይነት ኮንፊውዥን ውስጥ እንዳትገቡ ነው ማለት ነው right so 2 will be cancelled out by 2 so ምን ይቀረናል ማለት ነው summations of right xy is equal to alpha times summations of x plus beta times summations of x square ይሆናል ማለት ነው so ይሄን እናገኛለን ማለት ነው ከዚህ በኋላ summations of xy is equal to alpha times summations of x plus beta times summations of x square አገኘን ያው እዚህ ጋር summations of xy ያለው ማለት ነው ያው y x ማላችሁት xy ማላችሁ the result is the same alpha times summations of x plus beta times summations of x square right ይሄን እናገኛለን so if you rearrange ስናደርገው so ይሄን ሪዛልት እናገኛለን ማለት ነው ከዛስ ቅድም የሰራነው values of alpha አለን right alpha is equal to y bar minus beta times x bar ነው ብለናል right so እዚህ ጋር ደግሞ summations of yx is equal to alpha times summations of x plus beta times summations of x square አግኝተናል right summations of pointer ላድርገው summations of yx is equal to alpha times summations of x plus beta times summations of x square አግኝተናል ስለዚህ ምን ማድረግ እንችላለን አሁን እዚህ ጋር አልፋ በሚለው ቦታ ላይ ቅድም ኮምፒውት አድርገን ያገኘነውን values of alpha ማስገባት እንችላለን y bar minus beta times x bar right so እዚህ ቦታ ላይ y bar minus beta times x bar ማስገባት እንችላለን ማለት ነው so substitute እናድርገው summations of yx is equal to summations of x እቺኛዋ summations of x ናት ማለት ነው times y bar times alpha is going to be y bar minus beta times x bar right beta times x bar plus ይሄኛው እንዳለ ነው beta times summations of x square right summations of x square አሁን summations of yx is equal to summations of x times y bar is going to be y bar times summations of x minus summations of x times negative beta hat times x bar is going to be minus beta hat x bar times summations of x ሁለቱን አባዝተን ነው ማለት ነው ያገኘነው summations of x ሲባዛ beta hat times x bar so beta hat x bar አለ times summations of x ከዛ ምን ማድረግ እንችላለን እንደገና summations of አሁን እዚህ ጋር summations of ይሄኛውን ፖርሽን ጨርሰናል plus beta hat times summations of xi square አለን ማለት ነው so እቺኛዋን ብቻ right y bar
times summations of x ን equal sign ብናሻግራት minus ትሆናለች so summations of yx minus y bar summations of x is equal to ይሆናል ማለት ነው so ምንድን ነው ያደረግነው እቺኛዋን equal sign እና ያሻገርናት right equal sign ስናሻግራት minus ሆነች so initially summations of yx ነበረ ወይ ደግሞ xy ማለት እንችላላችሁ ችግር የለውም እሱ is equal to እዚህ ጋር ደግሞ ቤታን ፋክተር አውት ማድረግ እንችላለን right ቤታን ፋክተር አውት ማድረግ እንችላለን እዚህ ጋር ቤታ አለን ቤታ ታይምስ summations of x square አለን እዚህ ጋር ደግሞ minus ቤታ ታይምስ x bar summations of x አለን ስለዚህ ምን ማድረግ እንችላለን ቤታን ፋክተር አውት ብናደርግ ቤታ ታይምስ summations of x square ያው ፖዚቲቭ ነው ቤታ ታይምስ summations of x square minus x bar times summations of x ማድረግ እንችላለን so beta times minus ይሆናል ማለት ነው እዚህ ጋር ደግሞ ሲመጣ so ቦታ ቀያየር ናቸው ይሄኛውን መጀመሪያ ላይ ያስቀመጥነው ማለት ነው ይሄኛውን ደግሞ ሁለተኛ ላይ ያስቀመጥነው ሳይናቸው ፖዚቲቭ እና ኔጌቲቭ ስለሆነ ማለት ነው so ቤታን ግን ፋክተር አውት አደረግናት ማለት ነው so beta times summations of x square አለን ለዚህኛው ማለት ነው beta times negative x bar times summations of x አለን ማለት ነው ለመጀመሪያው ማለት ነው right ለመጀመሪያው ማለት ነው then yeah already እዛ ጋር ያስቀመጥነው ስቴትመንት ነው ወይ ደግሞ ኤክስፕሬሽን ነው summations of xy ወይ ደግሞ yx ያው xy አልነው ይሄንን yx አልነው is the same minus y bar times summations of x is equal to beta times summations of x square minus x bar times summations of x ነው ማለት right x bar times summations of x ነው እዚህ ጋር የምናገኘው ስክሪፕቶ sorry ፔን እንጠቀም እዚህ ጋር ለመጻፍ እንሞክር አሁን እዚህ ጋር አንድ ትሪክ አለ right ትሪክ ሳይሆን ያው አንድ ሎጂክ አለ እዚህ ጋር ከዚህ ወደዚህ ምን መጣበት ሎጂክ ማለት ነው summations of xy minus y bar times summations of x አለን ወርታች ግን ሲመጣ summations of xy minus n times x bar y bar ነው right n times x bar y bar ነው ስለዚህ ሁለቱ እኩል ናቸው right እነዚህ ሁለቱ እኩል ናቸው እነዚህ ሁለቱም እኩል ናቸው right ያው ሁለቱ ቦታ ነው የተቀየሩት yx ነበር እዚህ ጋር xy ነው ነው ምንም ችግር የለውም እዚህ ጋር ደግሞ y bar times summations of x ነበረ n times x bar times y bar ሆነ ይሄ ለምንድን ነው የሆነው x bar ማለት right እንደምታውቁት ከስታቲስቲክስ ክላስ ወይ ደግሞ እስካሁን ስናወራ ከነበረው x bar ማለት mean of x ነው ብለናል x bar is equal to summations of right summations of x over n ነው right summations of x over n ነው so criss cross ብታደርጉ summations of x ማለት n times x bar ነው ማለት right n times x bar ነው ስለዚህ እዚህ ጋር summations of x ን በn times x bar substitute አደረግነው ማለት ነው so y bar initially ያለን so summations of x ን ደግሞ በn times x bar substitute አደረግን ማለት ነው so ሌላው እንዳለ ነው beta times summations of x square minus n times x bar ስኩዌር አለን እየፈለግን ያለነው ማለት ነው እየፈለግን ያለነው ቤታን ነው ስለዚህ ሁለቱንም ሳይድ by the summations of x square minus n times x bar square ማካፈል እንችላለን ማለት ነው so ይሄንን እናካፍለዋለን ስለዚህ ቤታ ለብቻው ይቀራል ቤታ is equal to summations of xy minus n times x bar y bar over summations of x square በዚህ ማለት ነው right ለዚህ እናካፍለዋለን ሁለቱንም ሳይድ ስናካፍለው የመጀመሪያው ሳይድ ይጠፋል so ቤታ ብቻውን ይቀራል ሁለተኛው ሳይድ ደግሞ summations of xy minus n times x bar y bar over summations of xi square minus n times x bar square ይሆናል ማለት right so this is the values of beta ነገር ግን ይሄ እንደገና ደግሞ በተለያየ መንገድ ኤክስፕረስ ሊደረግ ይችላል ለምሳሌ የዲኖሚኔተሩን ኖሚኔተሩን summations of xy minus n times x bar y barን በዚህኛው መንገድ ማስቀመጥ እንችላለን summations of x minus x bar y minus y bar እንዴት summations of x minus x bar y minus y bar times y minus y bar ማለት ያው ሰሜሽን አለው እንደገና ደግሞ ሁለቱ ደግሞ እየተባዙ ነው so summations of x times y is summations of x times y minus x times minus x bar times y አለን minus x bar times y ከዛ እንደገና ደግሞ x times y bar አለን x times y bar አለን እንደገና ደግሞ x bar times y bar አለን x bar times y bar አለን ነገር ግን እዚህ ጋር minus times minus ያው ፕላስ ስለሆነ እዚህ ጋር ፕላስ አለን ማለት ነው so ምን ይሆናል ሰሜሽኑን ስንጨምርበት summations of xy minus y bar times summations of x minus x bar times summations of y plus n times x bar times y bar ለምን ኮንስታንት ነምበር ነው ለኮንስታንት ነምበር ሰሜሽን በምን መቀየር እንችላለን
በn ታይምስ መቀየር እንችላለን ማለት ነው ለዚህ ነው ሰሜሽንስ ኦፍ x bar times y bar የነበረውን n times x bar y bar ያደረግነው ማለት ነው ሶ እዚህ ጋር ምን አለን ሰሜሽንስ ኦፍ xy ማይነስ እዚህ ጋር y bar times ሰሜሽንስ ኦፍ x ነበር ነገር ግን ሰሜሽንስ ኦፍ x ማለት ቅድም እንዳየነው ሰሜሽንስ ኦፍ x is equal to n times x bar ማለት ነው right n times x bar ማለት ነው ሰሜሽንስ ኦፍ y ማለት right ሰሜሽንስ ኦፍ y ማለት n times y bar ማለት right ምክንያቱም ክሪስ ክሮስ አድርገን የምናገኘው ዛት ስለሆነ so ሰሜሽንስ ኦፍ xy minus y bar times ሰሜሽንስ ኦፍ x ነበረ ሰሜሽንስ ኦፍ x ግን n times x bar ስለሆነ n times y bar x bar አደረግነው ማለት ነው እዚህ ጋር x bar times ሰሜሽንስ ኦፍ y ነበር ሰሜሽንስ ኦፍ y ግን n times y bar ነው so x bar ኢኒሻል ያለን so n times x bar y bar ሆነ ማለት ነው እዚህ ጋር ደግሞ ሰሜሽንስ ኦፍ x bar y bar ነበረ ሰሜሽን ማለት ያው n ማለት ነው ለኮንስታንት ነበር ብለናል ስለዚህ n times x bar y bar ሆነ ማለት ነው ስለዚህ n times x bar y bar እዚህ ጋር ፕላስ ነው n times x bar y bar እዚህ ጋር ማይነስ ነው ሁለቱ ካንስል አውት ሆኑ ማለት ነው ስለዚህ ሁለቱ ከጣፉ ምን እናገኛለን ማለት ነው ሰሜሽንስ ኦፍ xy minus n times x bar y bar ከምን ጋር እኩል ነው ማለት ነው ከሰሜሽንስ ኦፍ x minus x bar times y minus y bar ጋር እኩል ነው ማለት ነው በተመሳሳይ ሰሜሽንስ ኦፍ x minus x bar square ከምን ጋር እኩል ነው ሰሜሽንስ ኦፍ x square minus n times x bar square ጋር እኩል ነው እዚህ ጋር ዲኖሚኔተሩ ሰሜሽንስ ኦፍ x square minus n times x bar square ነው ይሄ ከምን ጋር እኩል ነው ማለት ነው ከሰሜሽንስ ኦፍ x minus x bar square ጋር እኩል ነው ማለት ነው ስለዚህ እንደዚህ ከሆነ ቤታ እንዴት መግለጽ እንችላለን ማለት ነው ሰሜሽንስ ኦፍ x minus x bar y minus y bar over ሰሜሽንስ ኦፍ x minus x bar the whole square ለምን ይሄ ከምን ጋር እኩል ስለሆነ ይሄ ከሰሜሽንስ ኦፍ xy minus n times x bar ያው እንግዲህ ስለጽሁፉ ዳግሜ ይቅርታ ብያለሁ y bar over summations of x square minus n times x bar square ጋር እኩል ስለሆነ ነው right ሁለቱ እኩል ናቸው እዚህ ጋር ለማስቀመጥ እንደተሞከረው summations of x minus x bar y minus y bar summations of xy minus n times x bar y bar ጋር እኩል ነው summations of x minus x bar square ደግሞ summations of x square minus n times x bar square ጋር እኩል ነው ስለዚህ ኖሚኔተሩም ዲኖሚኔተሩም በእነዚህ ተቀይረው ከቤታ ጋር እኩል ናቸው ማለት ነው የምናገኘው ዛት ሴም ነው now denote that x minus x bar small x ከሆነ deviation of x ማለት ነው y minus y bar is deviation of y small y ከሆነ ደግሞ እቺኛዋ ፓርት small x ነው ማለት ነው ይሄ ደግሞ small y ነው እዚህ ጋር small x ይሆናል so beta is equal to in deviation form summations of small x times small y over summations of small x square small x ያልኩኝ ያለውት deviations of x ን ለመግለጽ ነው ማለት ነው deviations of x ማለት x minus x bar ነው ማለት ነው ስለዚህ beta is equal to summations of deviations of x times y over summations of deviation of x square ማድረግ ይችላል ማለት ነው so the expression in 2.17 to estimate the parameter of coefficient is the formula of deviation form ስለዚህ ይሄ deviation form ነው ማለት ነው በዲቪዬሽን ፎርም በዚህ መንገድ ሊቀመጥ ይችላል ስለዚህ ሶስት መንገዶች አየን ማለት ነው so የመጀመሪያው ኮምፒውት አድርገን ያገኘነው summations of x minus x bar times y minus y bar over summations of x minus x bar square ነው ካልሆነ ደግሞ በዚህ መንገድ ማስቀመጥ ይቻላል ይሄ ኖሚኔተሩ ከዚህ ጋር እኩል ነው ዲኖሚኔተሩ ከዚህ ጋር እኩል ነው ስላልን beta is equal to summations of xy minus n times x bar y bar over summations of x square minus n times x bar square ማለት ይቻላል ማለት ነው እቺ ስኩዌር ናት እሺ ስኩዌር ናት እቺ ወይ ደግሞ ኢንዲቪዥን ማስቀመጥ ይቻላል x minus x bar ማለት small x ነው y minus y bar ማለት small y ነው deviations of x እና deviations of y ማለት ነው again x minus x bar ማለት deviations of x ነው ያው ስኩዌር አለን ማለት ነው so በሶስቱ መንገድ መግለጽ እንችላለን ቤታ ደግሞ ቤታ ኖት ደግሞ ወይ ደግሞ አልፋ ደግሞ ያልነው ይሄ አልፋ ወይ ደግሞ ቤታ ኖት ማለት ነው so ከዚህ በፊት በነበረው ሌክቸር ቪዲዮ ማለትም chapter 2 part 3 ላይ በሰራነው ሌክቸር ቪዲዮ መሰረት ቤታ ኖት is equal to y bar minus beta 1 times x bar ነው ወይ ደግሞ ቤታ ኖት ማለት
አልፋ ማለት ነው ራይት አንዳንድ ቤታ ነው አንዳንድ ጊዜ አልፋ ሊሆን ይችላል ሁለቱ ምንድናቸው ኢንተርሴፕት ናቸው ራይት አልፋ hat is equal to y bar minus beta times x bar ነው ማለት ነው ሶ በዚህ መንገድ ለሲምፕል ሊኒየር ሪግሬሽን በኦኤልኤስ ሜተድ values of alpha እና values of estimated values of alpha እና estimated values of beta ማግኘት ይቻላል ማለት ነው ሶ በቀጣይ ቪዲዮ statistical properties of the least square estimators እናያለን በተለይ ደግሞ ይሄ ከብሉ ጋር የተያያዘው ኮንሴፕት ጋውስ ማርኮቭ ቤስት ሊኒየር unbiased estimator ነው የሚለውን የዛም ፕሩፎች እናያለን ማለት ነው የልቤን ያህል በደንብ እንፈልገውን ያህል ያቀርብኩኝ አይደለም ዋናው ምክንያት ደግሞ ለዚህ ለመጻፍ አመቺ ስላልሆነ ነው ሶ ለዛ አመቺ የሆኑ ማቴሪያሎችን ደግሞ ስናገኝ ከዚህ በተሻለ እንሰራላችሁ ነው የሚሆነው ሶ ቅድም እንዳልኳችሁ ከናንተ የሚጠበቀው ሌክቸር ቪዲዮዎችን መጠቀም ነው ያልገባችሁ ፓርት ደግሞ ካለ በኮሜንትም በአስተያየት ማስቀመጥ ትችላላችሁ ማለት ነው ሶ ከዚህ በፊት የነበሩ ሌክቸር ቪዲዮዎች ሊንኮቹን አስቀምጥላችኋለሁ ከስር ዲስክሪፕሽን ላይ ለጓደኞቻችሁ ሊንኮቹን ሼር አድርጉ አዲስ የሆናችሁ ሰብስክራይብ አድርጉ ከተመቻችሁ ደግሞ ላይክ አድርጉ ሰላም ሁኑልኝ